ተናስተለን የተወደዳችሁ ሬዮትን በመመልከት ላይ ናችሁ የዛሬ እንግዳችን ገጣሚና ሳሊ ከበደች ተክለአብ ናት በቀደመው ሳምንት ዝግጅታችን ስለ ስዕሏ ስለ አሳሳል መንገዷ ስለ ግጥሞቿ እንዲሁም ደግሞ በሶማሊያ ሰር ቤት ስለነበረችባቸው ግዚያት ስለነበሩት ሁኔታዎች በደንብ እየተጫወተ ነበር ግን ቀሪ ነገሮች ነበሩ የከበደች ህይወት ዶሴ ወፈር ያለ በመሆኑ እንደው ጊዜና ሁኔታ በፈቀደልንልክ እንደ ቻለን ለመውሰድ ነው ጥረት ያደረግን ያለነው ስለዚህ ወደ ዚህኛው ሳምንት ተሻግሯልና ነው ወደ ባንቺ በኩል ሌሎች ሰዎችንም ማየት በእንጀምር ደስ ይለኛል ወደ ስርቤቱ ታሪክ እንመለሳለን ግን ስለ እስክንድር ቦጋሲያን ጸጋዬ ገብረመድህንና ገብረ ክርስቶስ ደስታ ብናወራ ደስ ይለኛል እስክንድርን የተመለከተ ወረቀት አቅርበሽ አይቻለሁ እስክንድር ቦጋሲያን አንደኛ ብዙዎቻችን ወደ ስነ ጥበቡ ቀረብ ካላልን በስተቀር ስሙን የመስማት እድል የለንም ወደ ስነ ጥበቡ ወደ ጥበብ የቀረብ ያልንም ሰዎች ከሆነን ደግሞ ስሙን ነው የምናቀው እንደው በጣም ትልቅ ስም እንደሆነ እንጂ ውስጡ ያለው ዝርዝር ብዙ የማወቅ እድል አልኖረንም ታሪክም ሥራዎቹንም በደንብ ተንትኖ የሚያስረዳን አላገኘንም በመገናኛ ብዙሃንም በመጽሐፍም መልክ ብዙ ያገኘን አይመስለኝምና በዚህ በሬዮት ጥሩ አጋጣሚ ሰጣል እነዚህን ሰዎች ለመተዋወቅ እስክንድር ምን አይነት ሰው ነበር ማን ነበር የሚለውን ብታወሪን እስክንድር ቦጋሲያንን ያወቅኩት ሃዋርድ ዩኒቨርሲቲ ትምህርት በጀመርኩበት ጊዜ ነበረ እስክንድር በትምህርት ቤቱ ታዋቂ ነው ታዋቂ ያደረገው ካደረጉት በርካታ ነገሮች መሐከል አንዱ ደግሞ የሚሰራው የጠባብ ስራ ነው ከየትኛው እንደምጀምር አላቅም እስክንድር እንደሰው ወይስ እስክንድር እንደጠባብ ሰው እንደሰው ከሚለው ከጀመረን ምናልባት የመጀመሪያ ያየሁበትን የተገናኘንበትን አጋጣሚ በገልጽ ትንሽ እንትን ሊሰጥ ይችላል ይሆናልና የእስክንድር መኖር ሰምቼ ክፍሉ ይነገረኛል ስቱዲዮው የት እንዳለ እና ተመላልሼ በአንደኛው ቀን ስቱዲዮ ውስጥ አገኘዋለሁኝ እና ስገባ ጆሮ ላይ ወክማን አለ አካባቢው ስዕሎች አሉ እንደገና ደግሞ ሬዲዮ ተከፍቷል ትልቅ ስቱዲዮ ነው እሱ ብቻ ነው የነበረው አላ ገባሁኝ ወክማን ስለነበረው አላየኝም መግባቴን አላወቀም አሁን በራፉ ላይ ቆም ያለሁ እስከሚያይኝ ድረስ አሁን ዞር ሲል ሰው መኖሩን አይቶ ልብ ይልና እንደገና ቀና ይላል ተመልሶ አበሻ መሆኔን ሪኮግናይዝ አድርጓል ማለት ነው ከዛ ወክማኑን አወረደ መነጽር አለች ሁሉ ጊዜ የሚያደርጋት መነጽር እሷን ዝቅ አደረገና ወደ ላይ እያየ አበሻ ነሽ አለ አሁን አልኩት ታዲያ ምን አስቆመሽ ነ ያለ እየሳለ ነበር እየሰራ ነበር አዎ ስዕል እየሰራ ነበር በነገራችን ላይ ዝም ብሎ አንድ ቦታ ቆሞ አይደለም እስክንድር የሚሰራው በጣም አዎ መንቀሳቀስ የሚወድ ሰውዬ ነው በኋላ ገባው ቁጭ አልኩኝ ከሱ ጋር ወሬ ጀመርኩ አሁን ወክማኑ እንደገና አድርጓል እኔ ደግሞ ቀስ ብዬ ነው ማወራው እና አንድ ነገር ይጠይቀኛል መልሳለሁ አንድ ነገር ይጠይቀኛል ከዛ በኋላ አይ ካንት ሄር ዩ ስፒክ አፕ አይነስ ነገር ይለኛል እንዴ ወክማኑ ናውጣ እና በዛ ነው የተጀመረው እንደዛ አይነት ሰውዬ ነው ፍቅር አለው በጣም ፍቅር አለው ያም ሆኖ ደግሞ የግለኝነት ህይወት የኖረ ሰው ነው ከስራው ውጪ ብዙ ውጪ መውጣት አይወድም ምን የድባቸው ቦታዎች አሉ በነገራችን ላይ ከጊዜ በኋላ ከአስተማሪና ተማሪ ግንኙነት አልፈን እንደ ጓደኛ መታየት የጀመርንበት ጊዜ ነበረ እና ቤቱ ሄዳለው ሲኒማ አብረን እናያለን ኤግዚቢሽን ካለ አብረን እናያለን አንዳንድ ቦታ አብረን እንወጣለን ከዛ ውጪ እቤቱ ነው መዋል የሚፈልገው እና መስራት የሚፈልገው እና እቤቱ ስትሄድ ደግሞ
ልክ የስቱዲዮ አይነት ጸባይ ነው ያለው ስዕል ብቻ ነው እቃዎቹን እሱ ነው እንጂ ሌላ ሰው ሊያገኛቸው አይችልም ስታየው ተዝረከረከ ይመስላል ግን እያንዳንዱ ቃየት ጋር እንዳለ ያቃልና ስዕል የሚሰራበትና ህይወቱ ተመሳሳይነት የስዕል አሰራር ዘዴው እና አኗኗሩ ተመሳሳይነት ያለው ይመስለኛል ለኔ ምክንያቱም ስዕሉን ስታየው ቀለል ብሎ የሚሰሩ አይነት ስዕሎች አይደሉም ከብዛት ጥራት እየፈለፈለ የሚያወጣ ሰው ነው ምን አይነት ምሳሌ እንደምሰጥ አላቀም ለምሳሌ አሁን ስንዴ ቢኖር በቆሎ ቢኖር ምናምን ቢኖር አንድ ላይ የተዘረገፈ ቢሆንና እያንዳንዱን የምትፈልጋቸውን ነገሮች ከነኛ ውስጥ ለቅመህ ብታወጣ እንዴት ደግሞ መደርደር እንደምትፈልግ ብታስብ የሱ ያሰራር ባህሪ እንደዛ አይነት ነው ከብዙ ማጥራት ነው እንጂ በቀላሉ ጀምሮ የማዳብር ነገር አይደለም ስራው ወሬውም እንደዛ ነው አሁን ብዙ ጊዜ ተማሪዎች ሂስ ሲሰጥ ግራ ይጋባሉ እስክንድር የሚለው አይገባንም የሚሉት ነገር አለ መጀመሪያ የጀመረው አረፍተ ነገር ላይ መጨረሻ ላይ ነው የሚደርሰው እንጂ ተራ ጠብቆ አይደለም ነገሮች የሚሄዱት እና በኋላ ስትለምደው ግን ውስጡ መጥፋት ትፈልጋለ እሱ ነበር የሚያስደስተኝ ያችን ክር ላለመጣል የሱን ታሪክ መከታተል እና በዛ ሂደት ውስጥ ጠቅላላ ህይወቱን ነው የሚያሳየ አውሮፓ በነበረ ጊዜ እዚህ ባለ ጊዜ የሚያገኛቸውን ትልልቅ ሰዎች የጥበብ ስራዎቹን ያንን ህይወቱን በሙሉ ተከታትለህ ነው የምትደርስበት እንጂ ይሄ ተራ ጠብቆ በዚያ መተብረት እንዲሆኖ ከዚህ ቦታ እዚህ ደርሼ ከሀስ ከመጣሁ የሚል አይነት ሰው አይደለም ጸጋይ እናስመስ የተመለከተ ግጥም ጽፈሻል ጸጋይ ገብረመድህን እናስመልክቶ ብዙ ጽፍ ያለው ስለ ጋሽ ጸጋይ ብዙ ጽፍ ያለው በተለያየ ጊዜ ምንድን ነበር ምክንያቱ ማለት አንቺ የምታይበትን ጸጋይን የምታይበትን ስዕል ነው ማየት የፈለግኩት እና ምንድን ነበር ምክንያቱ ጋሽ ጸጋይ እንግዲህ ልጅ ሳለው ግጥም ወዳለው ብዬ አስብ ነበረ እና አነብ ነበር ግጥም በኋላ ደግሞ የተወሰነ ወቅት ላይ ግጥም ጠላሁ ለምን እንደሆነ አላቅም በኋላ ከዛ እንደገና ወደ ግጥም የተመለስኩት በጋሽ ጸጋይ ስራዎች ነው እና በጣም ከማከብራቸው ጸሐፊዎች አንዱ ነው እኔ ወደ ሶማሌ ከመውጣቴ በፊት እንደምታውቀው አዲስ አበባ ውስጥ ብዙ የባህል ንቅናቄ ያለ ነበረ ስዩም ወልዴን ታውቀው እንደሆነ አላውቅም ኩርፌ የሸፈነው ፈገግታ ስዩም ወልዴ የእኛ አስተማሪ ሆኖ የጥበብ ታሪክ የሚል እንትን ያስተምረን ነበረ ከራሻ ከመጣ በኋላ እሱ ከብሔራዊ ቲያትር ጋር ግንኙነት ነበረው እና ከሚያደርጋቸው ነገሮች ውስጥ አንዱ ምንድን ነው ጥሩ ወረቀት የጻፈ ወይ ጥሩ ስራ የሰራ ተማሪ ነጻ ትኬት ይሰጠዋል ብሔራዊ ቲያትር ለማየት እና ብዙ ጊዜ ያገኝ ነበረ እና በዛ ጊዜ ደግሞ ያው የጸጋዬ ቲያትሮች በጣም የሚታዩበት ጊዜ ነበር እና የመጀመሪያውን ግጥም በዛ ጊዜ ነው የጻፍኩት ግን ጋሽ ጸጋዬን በአካል አላየውም ያው እንደ ሰው በሩቅ ነው የማየው ከዛ በኋላ ታሰርኩኝ ከሶማሌ ስመለስ እኔ ወደዚህ ለመምጣት በማስብበት ጊዜ ችግር ነበረ ስቲል የደርጉ ጊዜ ነው እንደ ልብ መውጣት አይቻልም ትልቅ ሪስክ ነበረ የወሰድኩት ማለት ነው ወደዛ ስመለስ እና ብዙ ሰዎች ረድተውኛል ለመውጣት ወይ ደግሞ
እንደወጣ መንገድ በመክፈት ብዙ ሰዎች ረድተውኛል። ደበበሸቱ አንዱ ነው። አለም ፀሐይ ነበረች። እሸቱ ጥሩነ በጣም በጣም ብዙ ደክሞልኛል እና ዋኖ ከተደረጉት ነገሮች አንደኞቹ ምንድን ነው? አሜሪካን ኤምባሲ አንድ ደራሲ ይመጣል። ጆሻ ፒሮም ይባል እና ዘ ኖማንስ ላንድ የሚል መጽሐፍ ጽፎ በኢትዮጵያ ቀኔ ነው ኢንስፓየርድ ሆንኩት ብሎ መጣ እና ለሱ ክብር የጸሐፊዎቹን በሙሉ የኪነት ሰዎችን ጋብዘው ነበር እና እዛ ላይ ለምን ግጥምሽን አታነቢም? የኤምባሲውም ሰዎች በዛው ሊያቆሽ ይችላሉ ተባልኩና ሲብዬ ሄድኩ። እነኚህ ያሁን የታተሙት ግጥሞች ያን ጊዜ ዝም ብሎ በወረቀት ላይ ነው የተጻፉት እና እነሱን አነበብኩኝ። አሁን ጋሽ ጸጋዬ እዛ ነበረ እና እንግዲህ የመጀመሪያ ትውውቃችን በዛ ነው የጀመረው። በቃ ኢንካሬጅ አረጋኝ፣ ግጥሙን ወደደው። ያው እንደምታውቀው መጨረሻ ላይ አስተያየቱንም የጻፈው እሱ ነው፣ በፈቃዱ ነው። ሪሊ በየት ነው ጀርባ ላይ የጻፈው እና እንደዛ ነው ያወቅኩት። እና በዛ ጊዜ እነ ሸቱ ምን ይሉታል፣ ከዚህ ቀደም እኮ ስላንተ ግጥም ጽፋ ነበር አሉት። ግጥሙ የት አለ አለኝ። ግጥሙ ማየት እንዳላላቀም እኔ ታስረል ጉለጃት አለ እና ከዛ ወደዚህ መጣሁ። እዚህ ሲመጣ ተገናኘን፣ ግጥሜን ስጭኝ አለ። ጻፍኩና ሰጠሁት። አሁን የመጀመሪያው ያ ግጥም እኔም የለኝም፣ አሁንም እሱ እጅ ነበር። ከዛ ሌሎቹን የጻፍኩት በተለያየ አጋጣሚ ነው። አንዴ እዚህ አክብረ ነው ነበር እሱን ከመሞቱ በፊት ይቅርታ፣ እዛ ላይ የጻፍኩት እንዳለ፣ በኋላ ደግሞ መሞቱን ስሰማ የጻፍኩት አለ። እነሱ ሁለቱ አሉኛ። እንገርም ነው። አጭር በሆነ ሁኔታ ደግሞ ገብረ ክርስቶስን ያወቅሽ አስተማሪሽ አልነበረም? አልነበረም። ግን ስለሱ ደግሞ ያለሽን ሀሳብ ንገሪኝና ከዛ እንደገና ደግሞ ወደ ከበደች ተክላብ እንመለሳለን። ገብረ ክርስቶስ በእኔ ጊዜ አልነበረም፣ በህይወትም አግኝቼው አላቅም። ግን ያው ስራዎቹን በጣም ወዳለው። በነገራችን ላይ የሞተበት እለት በትክክል ይታወቃል? ብዙ ሰው ጠየቅኩኝ፣ የተለያየ ቦታን ፈለግኩኝና እርግጠኛ የሆነ የሞቱን እለት የሚነግረኝ ሰው አላገኘሁም። እኔም አላቅም፣ ግን ይገኛል። ወንድሙም እዚህ ሀገር ነበር የሚኖሩት። አይ ቲንክ አሁንም ይኖራሉ ይመስለኛል። እና በዛ ጊዜ ውስጥ ያው በህይወትም አላቀውም። ያን ያልኩህን ግጥም የጻፍኩበት ምክንያት የዛሬ ስንት ዓመት ነው ሞማ ሚዚየም ኦፍ ሞደርን አርት ትልቅ ኤግዚቢሽን ነበረ። እዛ ውስጥ የእስክንድርንና የገብረ ክርስቶስን ስዕልም አቅርበው ነበረ እና ለማየት ሄድኩኝና አውቀዋለሁ ያንን ስዕል። ግን ጎልጎታ የሚለው ስዕሉ ነው። በዛ ዕለት ግን በተለየ መልክ አየሁት። በቃ ፊቱ ቆሜ የተሰማኝ ያን ነገር ነበር። እና በዛ ምክንያት ነው የጻፍኩት ያንን ግጥም። በህይወት አላቀውም። ስራውን ግን ያው እንዳልኩ በጣም ፓዮኒየር ከምንላቸው የዘመናዊ ስዕል ለኢትዮጵያ ካበረከቱ ትልቅ ሰዓሊዎች መሀል አንዱ ነው። እንደምታውቀው ከጽሁፉ ሌላ እውነት ነው። እንዳንቺ ሁሉ ደግሞ ገጣሚም ሰዓሊም የነበረ ነው። በጣም በሁለቱም ጉልበታም የሆነ ነው። ይሄ ግጥምንም ስዕልንም ደርቦ የሚያዝ ነገር በጣም የሚያዋጣ ነገር ነው። እና በሁለቱም እንደዚህ ሀሳብን መግለጽ መቻል እንዴት መታደል መሰለሽ። እና ጥሩ ነገር ነው። አንዱ ከአንዱ ከአንዱ ጋር ያለውን ጉርብትና በትክክል በእናንተ በኩል ማየት ይቻላል ብዬ አስባለሁና ነው። አብራችሁን ስላላችሁ እናመሰግናለን። የሬዮት ታዳሚዎች ሀሳባችሁን ንገሩን። ቴዎድሮስ ጸጋዬ @gmail.com የኢሜል አድራሻችን ነው። የፌስቡክ ገጻችን ደግሞ ሬዮት ነው። እሱንም ላይክ አድርጉ፣ በዛም ማውራት እንችላለን። አብራችሁን ስላላችሁ እናመሰግናለን።
ከበደች አንድ ማውራት የምፈልገው ነገር በነበር ሽበት ሁኔታ ውስጥ በእስር ቤት ውስጥ የሴቶችና የህፃናትን ህይወት ነው በሴቶች በአጠቃላይ ልጀምርና በሩዝ እርሻ ውስጥ ይሰማሩ ነበር አይደል ሴቶች? አዎ። ሁኔታውን እንድናስተውሰው ፈልጋለሁ። በተወሰነ መጠንም ቢሆን ለምሳሌ ማዳበሪያ ተለብሶ ይሄ የውስጥ ልብስ ባልነበረበት ሁኔታ ውሃ ውስጥ ተዘፍዝፎ እንደዚህ ድንጋይ ተሸክሞ የመሳሰሉ በጣም ለመስማትና ለማሰብ የሚከብዱ ነገሮች ይሆኑ እንደነበር አነባለሁና እነሱ ያን ሁኔታ በተወሰነ መንገድ ማስተዋወስ አለብን ብዬ ስላሰብኩ ነው። ከዛ ወደ ህፃናትና እናንተ ዛ ውስጥ ወደ ከፍታችሁ ትምህርት ቤትና የትምህርት ሂደት ደግሞ እንሄዳለን። ሴቶች ብዙ ችግር ውስጥ አልፈዋል እዛ እስር ቤት ውስጥ። የስራው ጸባይ በጣም ከባድ ነው። በተለይ እርሻ የሚወጡ ሴቶች የእርሻው አይነት ደግሞ የተለያየ ነው። የበቆሎ የሚዘራበት ጊዜ አለ፣ ማሽላ የሚዘራበት ጊዜ አለ፣ ፍራፍሬዎች የሚለቀሙበት ጊዜ አለ፣ የሩዝ ምርት የሚመረትበት ጊዜ አለ። ከሁሉ ከባዱ የምርት ጊዜ የሚሆነው ከባድ የምርት ጊዜ የሚሆነው የሩዝ ነው። ውሃ በብዛት ያስፈልጋል። ውሃ ውስጥ ሙሉ ቀን ነው የሚውሉት። ጠዋት እንዳልኩ ሌሊት ተቀስቅሰው ወፍ ቀድመው ከገቡ በኋላ እርሻ ውስጥ ከቆሙ መቀመጥ የለም። የምሳ ጊዜ እረፍት ኖሮ ትንሽ ደቂቃ እሷን በልተው እስከሚመለሱ ጊዜ ድረስ እንደቆሙ ነው። የማዳበሪያ ውሃ ነው፣ ቆዳ ያበላሻል። እንደገና ደግሞ ሰውነት ለሁሉ ነገር የተጋለጠ ነው። የውስጥ ሱሪ ቅድም አንስተሃል። ያ አልቆ ሰው በጥበቡ የኖረበት ወቅት ነው። ለኢንፌክሽን መጋለጥ አለ፣ ያ ሁሉ ነገር አለ። በዚህ ላይ ደግሞ መቀጣት አለ፣ መጮህ አለ። ሙሉ ቀን መጮህ ነው እና እንትን ለማባረር የወፍ ለማባረር መጮህ አለ፣ ሽምብር ይሉታል። እና ቀንም ሙሉ ሲጮህ ነው የሚሉት። የሚጮህ ዋን በቃ ቀንም ሙሉ እንዲጮህ የሚወሰንባቸው የሚመደቡ? አዎ፣ እርሻ የሚወጡት አንዱም ለዛ ነው። ወፍ ማባረር አለባቸው፣ ካለበለዛ ምርቱ በወፍ ይበላል። እና ቀላል ስራ አይደለም። አሁን ሌሊት ተኝተው ሁሉ ሽምብር እያሉ የሚጮሁ ብዙ ሴቶች አሉ። የዛ ተጽዕኖ አለመጠበቅ፣ በትክክል አለመጠበቅ ደግሞ የሚያስከትለው ከፍተኛ ቅጣት አለ። በዛ ሁሉ ውስጥ ነው የሚያልፉት። እንደገና ውሃው የዋቢ ውሃ ሆኖ በመስኖ ነው የሚመጣው ወደ እርሻ ቦታ እና ሺስቶሶሚያሲስ አለው። ቢልሃርዚያ የሚፈጥረው እሱ ነው። ለዛ ሁሉ ይጋለጣሉ። በአልቂት መበላት አለ፣ ጥቃቅን ነፍሳት አሉ እዛ ውስጥ፣ እባብ አለ፣ ብዙ ነገር አለ። እና በጣም በጣም ከባድ ጊዜ ውስጥ ነው ያለፉት። እንግዲህ በዚህ ሁሉ ሁኔታ ውስጥ ግን ትምህርት ለማስተማር ጥረት ታደርጉ ነበር። ወደ ህፃናት ጉዳይ መሻገሬ ነው እና ሁለት ነገር ነው ማንሳት የፈለግኩት ከህፃናቱ ጋር በተገናኘ። መጀመሪያው ታስተምሩ ነበር ህፃናትን፣ አንቺም ሌሎችም ሆናችሁን አብራችሁ የሚያስተምሩ ሰዎች ሆነው ህፃናቱን ለማስተማር ጥረት ታደርጉ ነበር። በነገራችን ላይ በዚህ አጋጣሚ አንድ ለነገሮች የምፈልገው መልእክት አለ። ወይዘሮ እመቤት ክፍሌን ታገታለች? አዎ። ኢትዮጵያ የተለያዩ ሰዎች ጋር ደውዬ ነበረ ሁኔታውን በትክክል ለመረዳት እንደው ስላንቺ ነው የሚያውቁትን እንዲነግሩኝ እና አንዱ በወቅቱ በጊዜው ትናንሽ ልጆች ከነበሩ የአንቺ ተማሪዎች ከነበሩት አንዷ እመቤት ናት አይደል? በጣም ጎበዝ ተማሪ ነበረች። የት ነው ያል? አሁን ሌላ ጥያቄ ውስጥ ልገባ ነው ያለችው። ጠይቅኝ። ትግራይ ምን ታረጋለች? እንዴት ትኖራለች? በጣም ነው ደስ ያለኝ። አቃቢ ህግ ቢሮ ውስጥ የሰው ልማት አስተዳደር ባለሙያ ሆኛለሁ ብላኛለች። የኤችአር ባለሙያ ነኝ ብላኛለች። እና ከ18 ዓመት በኋላ
መኖርሽን ድምፅሽን ስለሰማው በጣም ደስ ብሎኛል ብላሻለች። እንደው ይኸው በአደባባይ መልእክቱን ማስተላለፌ ነው። እኔም በጣም ነው ደስ ያለኝ መኖርሽን በመስማቴ እና ደግሞ እዚህ ደረጃ ላይ በመድረስሽ ትልልኛለህ። እና እሷ ያለችው ምንድን ነው? ሰው እሷ ብቻ አይደለችም፣ ሌሎችም ያነጋገርኳቸው የደወልኩላቸው ሰዎች እንደዚሁም በተለያየ መንገድ ያገኘኋቸው ሰዎች ያሉት የእናንተ ውለታ ሰው ለመሆናችን በጣም ትልቅ ድርሻ ነበረው እና እድሜ ልካችንን እናመሰግናችኋለን ብለዋቸዋል። እና ይህንን ምስጋና ከተናገርኩ በኋላ ግን እንዴት ነበር የምታስተምሯቸው? ምን ነበር የምታስተምሯቸው? በምን ሁኔታ ነበር የሚማሩት? ምን አይነት የመማርና ማስተማር ሂደት ነበር የሚለውን ንገሪኝ እስቲ። አይ ቲንክ ከሀርጌሳ ልጀምር መሰለኝ። ሀርጌሳ ጥቂት እስረኞች ብቻ ነበርን የታሰር ነው። የመሸጋገሪያ ቦታ ነው እና መጀመሪያ የታሰርኩት እኔ ሀርጌሳ ነው። እዛ ውስጥ ብርቱካን በሻህ የምትባል ነበረች። ጦርነቱ ከመጀመሩ ከሁለት ዓመት በፊት ታፍና ወጥታ ከሌሎች አንድ ስድስት የሚሆኑ ወንዶች ጋራ እሷ ብቻዋን እዛ ታስራ ነበረ። ሁለት ዓመት ቆይታለች ከኛ በፊት። ኤኒዌይ መጨረሻ ላይ እኔና እሷ አንድ ሴል ውስጥ እንገናኛለን። እስር ክፍል ውስጥ እንገናኝና ሳየው ትምህርት የሚያስፈልግበት ሁኔታ እንዳለ ገባኝ እና እዛ ላይ ሲሚንቶ ላይ በከሰል እየጻፍን እንማማር ነበረ እኔና እሷ። በእኔ በግሌ በኩል በዛ ነው ትምህርት ማስተማር የሚለው ነገር ጣብኝ። ከዛ በኋላ ትልቁ ካምፕ ከሄድን በኋላ ሀዋይ ልጆች አሉ፣ እንደገና ደግሞ የትምህርት እድል ያልገጠማቸው ብዙ ሰዎች አሉ እና የመማር አስፈላጊነት በጣም እየጎላ መጣ። በድብቅ ተጀመረ ማስተማር። በቅድም መንሽን አንስቼው ነበረ የወተት የሚመጣበት ወረቀት፣ እሱ ላይ ይጻፋል። በኩስ ሁሉ ይጻፋል። የአሞራ ኩስ ደርቆ ልክ እንደ ቾክ ይሆናል። እንደገና ደግሞ በከሰል ይጻፋል። በኋላ ቀስ እያለ ትንሽ መልኩ መለወጥ ጀመረ። ትልቁን ምስጋና የምንሰጠው ለዶክተር ጥበቡ ነው። ዶክተር ጥበቡ ይሄን ነገር ይፋ እንዲወጣ አንደኛ ትግል ካረጉት ሰዎች መሀል አንዱ ነው። ወታደሮቹን በመጠየቅ በማስፈቀድ ያንን በመሳሰለ ነገር እስር ቤቱ የሁሉም ሰው አይነት ነበረበት። ልክ ተለቅሞ ከየሙያው የመጣ ሰው ያለበት ነገር ነው የሚመስልህና አስቀድሞ መምህራን የነበሩ ነበሩ። እንደገና ደግሞ የተማሩ ሰዎች በሕክምና፣ በእርሻ፣ በተለያየ ዘርፍ የተማሩ አሉ። አሁን እነሱ ሁሉ ትምህርት ቤት መጀመር አለበት በሚለው ሀሳብ አስተዋጽኦ ማድረግ ይጀምራሉ። ያ ብቻ አይደለም፣ አሁን የኛ አይነቱ ሁሉ አስተማሪ ሆኗል። ትልቅ ትልቅ ውለታ እኮ ነው። እሺ። እና ያ ከተፈቀደ በኋላ የትምህርት ማስተማሪያ መጽሐፍ ደግሞ የለም። በሁለት መልክ ይሄ ችግር ተቃለለ። አንደኛ መልኩ ባለው አጋጣሚ ውጭ መውጣት የሚችል እስረኛ አጋጣሚ ካለው መጽሐፍ እንዲያመጣ በህሊናው ቃል ይገባል። አሁን ለምሳሌ ዶክተር ጥበቡ ውጭ ወጥቶ የሶማሌ ወታደሮች አክሞ ቢመጣና ምን እናርግልህ ቢባል መጽሐፍ ስጡኝ ነው የሚለው፣ ሌላ ነገር አይደለም። ብዙ ደግሞ እታች አንደኛ ደረጃ መጽሐፎች ከተገኙም በሶማሊኛ ነው የተጻፉት፣ እነሱም በአማርኛ መተርጎም አለ። ከዛ ውጪ ሙሉ ለሙሉ የማይገኙ መጽሐፎችን ራሳችን መማሪያውን እንሰራለን። ለምሳሌ አማርኛ ክፍል ነበረ፣ አማርኛ መጽሐፍ እዛ
አይታተምም የለም ምንም የለም እንደምታውቀው ሊኖር አይችልም አዎ ሊኖር አይችልም እና በነገራችን ላይ ብዙዎቹ እዚህ መጽሐፍ ላይ ያሉት እንትኖች ለሁለተኛ ደረጃ ተማሪዎች እንደ መማሪያ እንዲሆን የጻፍኳቸው ናቸው ብዙዎቹ የሰኞ ግጥሞቹ ግጥሞቹ አዎ እሺ እንደገና ደግሞ ሾርት ስቶሪስ ጽፍ ነበርና እኔ ቋንቋ ስለምወድ ከመምራን ደሞ ነበሩ አንደኛው እንደውም ጥላይ የሚባል በጣም ጥሩ ያማርኛ ችሎታ የነበረው አሁን በህይወት የለም እሱ ያለበት ኮሚቴ ውስጥ እንሰራ ነበር እየተላላከን እና ሾርት ስቶሪስ መጻፍ ብቻ ሳይሆን እንደገና ደግሞ አው መማሪያውን ሁሉ ማውጣት ነበረብን ያው እያንዳንዱ ሰው የበታችሁን ያስተምራል በመንወጣ ጊዜ ያልተማረ ሰው ግቢ ውስጥ አልነበረ ሁሉም ሰው ተምሯል አው እስከ 12ኛ ክፍል ድረስ ክፍል መሰጠት ጀምሯል የገባን ጊዜ ከትምህርት ሚኒስተር የመጡ ሰዎች ፈተና ሰጥተው ልጆቹ እንዳውም እኛ ጋር የተማሩት ልጆች በከፍተኛ ውጤት ነው ያለፉት ቀጥታ ኮሌጅ ገባሉ ዩኒቨርሲቲ ገባሉ አሁን እዚህ ራሱ ተረፈ አሉ አሁን ተረፈ ብርሃኑ ማዘንጋ ይባላል he's a geologist ትልቅ geologist ነውና እዛ ነው የተማረው እና በክፍል ይደረጋል ይወሰናል ማለት ነው ይዘጋጃል በደንብ እዛ ላይ ደረሰን መጨረሻ ላይ ከድብቅነት ወጥቶ አው እና ለምን ይሄ ሆነ ብለ ደሞ መጠየቅ ይቻል ይሆናል ነጻነት በሌለበት ቦታ ወታደሮቹ ራሳቸው የመማር ዝንባሌ ያደረባቸው መጣ እስረኛው ምን ያክል እንደሚያቀያቃሉ እና እነሱ ብዙ ረዱ መማር የሚፈልጉ ወታደሮች ለህጋዊነቱ ኮንትሪቢዩት አርጋዋል እና እንደዛ ነው በግጥምሽ ላይ አንድ ቦታ ህፃናቱን በተመለከተ ስታነሺ ይሰሩ የነበሩት ማባሪያ የሌለው የጥልፍ ስራ የእጅ ስራ ነበርና አዲስ ነገር የሚያዩት ራሱ ክር ሲቀይሩ ነው ሚል አይነት ሐሳብ ያየው መስሎኛል እሱን ሁኔታስ ይሄ የእጅ ስራ ሲቋቋም ግቢ ውስጥ ለትርፍ ነው የተቋቋመው ወታደሮቹ ማትረፍ ፈልገዋልና እጅ ስራ ክፍል ተብሎ የተሰራ ቤት ነበር እዛ ውስጥ ወጣቶች በሙሉ ይገቡና ይሰራሉ ትልልቅ ሰዎችም ያ ሙያ ያላቸው ይሰራሉ በነገራችን ላይ እዛ የሚሰራው የእጅ ስራ በጣም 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 የሚደንቅ ነበር እና ወይዘሮ ሎግነሽ ስሙት ባላለች የእጅ ስራ ክፍል ኃላፊው በጣም ጎበዝ ዲዛይነር ነች በጣም ቆንጆ የቀለም አገባብ አላት ብዙዎቹን የምታሰለጥ ነው እሷ ነበረች አሁን ከዛ አልፎ ወደ ሜካ ወደ መዲና ሜካ መዲና ሚላክ የሃጂዎች ሚ ኮፍያ የሚለብሱት ኮፍያ መሰራት ጀመረ ግቢ ውስጥ እና እያንዳንዱ ወታደር በዛ ማትረፍ ስለሚፈልግ የተወሰኑ የራሱ ሰራተኞች በጎን ሁሉ ማስቀመጥ ጀመሩ ትንሽ ፍራንክ ይሰጧቸዋል ብዙ ፈጥነው ለሚሰሩትና ብዙ ህፃናት እዛ ላይ ተሰማርተው ነበር መብራት ሲጠፋ በምንድነው የሚባለው በእሳት እየነደደ በዛ ሁሉ ወይ ደግሞ በኩራዝ የሚሰራበት ጊዜ ነበር የአይን ጠር ነው ሪሊ እና ብዙ ተጎድተዋል ህፃናቱም ተሰማርተውበታል ክቡራትና ክቡራን ሬዮተን ስለምትመለከቱ እናመሰግናለን ይሄ እንግዲህ የኛው ታሪክ ነው ብለን እናስባለን ሁላችንም ልናቀው የሚገባ ነገር ነው ስለዚህ ማንሳት አለብን እነዚህ ነገሮች መጻፍ ይኖርበታል በተቻለ መጠን በተለያየ መንገድ መገለጽ አለበት ሀገርነት ዜግነት የሚሰራው ከድሎች ብቻ አይደለምና እነዚህም የጋራ አስተሳሳሪ ታሪኮቻችን ናቸው ብለን ስለምናስብ ዛሬ ከበደች ተክለአብን እንደ ገጣሚ እንደ ሰዓሊና
ከህይወቷ ብዙ ቁም ነገር ልንማርባት እንደምንችል አንዲት ወገን ዛሬ ያጫወተችን ነው። ለፈቃዷ በዚህ በቃለ ምልልሱ መሃልም ቢሆን ከልብ ላመሰግናት እወዳለሁ። መልሰን እናገኛችኋለን የተከበራችሁ። ዶክተር ጥበብ ኃይለ ስላሴን በተለያየ ጊዜ አንስተናል። እንደ ሙሲያችን ነው እንደምትሉ ተመሳማለው። ግን በዛው አያይዞ ደግሞ ባለሰሙ ደው ኮሌራ ተቀስቀሶ ነበር አንድ ለወንዶ በወቅቱ የነበረውን ሁኔታ ስለማንሳት የሱንም ማስተዋጽኦ እና ህመም ሲፈጠር ስለነበረው ሁኔታ ስለ ስምንቱ እስረኞች አማማት እና ስለመሳሰለ ነገር ዶክተር ጥበብ ለዛ ሁሉ ሰው የመግባት ምክንያት እሱ ነው። በጣም ትልቅ አስተዋጽኦ ነው ያደረገው ከሌሎች አክሞች ጋር በመሆን። አንደኛ በጣም አስተዋይ ሰው ነው። በጣም ብቃት ያለው ሰው ነው በሙያው። ድልድይ ነበር ማለት ይቻላል በሶማሌዎችና በኛ መሃል። ያ ቦታ ደግሞ ቀላል ቦታ አይደለም። ምክንያቱም ከአንደኛው ከድልድዩ መጨረሻ ያለው አንደኛው ጠላት ነው። ከወዲህ ደግሞ ያለው ፍላጎቶቹ ሊማሉለት የማይችሉ እስረኛ ነው። እና የሁለቱን ሚዛን መጠበቅና ነገሮች እንዲካሄዱ ማድረግ ትልቅ ኃላፊነት ነው። ግን በጣም በብልህነት ደግሞ ስራውን አከናውኗል። እንግዲህ ይህንን ስል ስለ ህክምና ብቻ ሳይሆን ትምህርትንም ይጨምራል። የግቢ ችግሮችን መፍታት ይጨምራል። እና ልክ አንድ የሀገር መሪ ስራዎችን አከፋፍሎ እንደገና ደግሞ የወደፊት እቅዶችን አስልቶ ነገሮች ማሳካት እንደሚችል ሁሉ እሱም ጠቅላላ የግቢውን ሸክም ተሸክሞ በብቃት እንዲካሄዱ ያደረገ ሰው ነው። የኮሌራው ጉዳይ ራሱ በሱ ባይሆን ኖሮ አንዳችንም አሁን ተረፈን ማውራት አንችልም ነበረ። ምክንያቱም ሌላ ካምፕ ነበረ የሐረር ኦሮሚኛ የሚናገሩት ከነሱ መሃል የተወሰኑት ገብተው ነበረ ሶማሌና ለብቻ ካምፕ ነበሩ። እንደምንሰማው ከሆነ ከዛ ካምፕ የወጣ ሰው የለም። ኮሌራ በሙሉ ጨርሷቸዋል። እና በአንደኛው ምሽት አንድ ሰው ይሞታል በኮሌራ ከኛ ግቢ መሃል ማለት ነው። አሁን ዶክተር ጥበቡ ኮሮኔሉ ጋር ሄደና ኮሌራ ገብቷል ይላል። ከዛ እንዴት ታቃለ ኮሌራ መግባቱን ይሉታል። መቅድሾ ይደወላል። ከዛም የመጣው መልስ ምንድነው? ይሄ በየጊዜው ተቅማጥ ያለበት ግቢ አንድ ሰው በተቅማጥ ሞቶ ኮሌራ ነው ማለት እንዴት ይቻላል የሚል ጥያቄ ነው። እንግዲህ ላቦራቶሪ የሌለበት ቦታ ነው ያለ ነው። ግን ምንድነው በአማርኛም እንደሚባል አላቅም፣ ሲምፕተሞቹ ምልክቶቹ እንደገና ደግሞ የክሊኒካል ፒክቸርስ የሚሉት አለ አይደለ? ምን አይነት አው በዛ ተመስርተው ነው ብዙ ነገሮችን እንዲህ አይነት በሽታ ገብቷል እንደዚህ ነው የሚሉት እነ ዶክተር ጥበቡ በዛ ጊዜ። በመጨረሻ ከዛ ሳይድ ያሉት ከመቅድሾ ያሉት የበላዮች ነገሩን ማመን ሲያቃታቸው ኮሮኔሎ አለ የሚባለው ምንድን ነው? ዶክተር እስከዛሬ ተሳስቶ አጋጥሞኛ ያቀ እና ሰው ብትልኩ ይሻላል አለ። እንግዲህ እስረኛው በሙሉ ተኝቷል። እኛ ሳነቃ ከመቅድሾ ልዩ ኃይል መጣ ኮሌራ ገብቷል ተብሎ እና በርግጥም ገብቶ ነበረ። በዛ መሃል ያው ኮሌራ እንዴት እንደሚፈጥን ታውቃለህ። ስምንት ሰዎች ወንዶች ግቢ ሞቱ እዛ ስለነበረ የተነሳው። ከሴቶች ካምፕ ግን አንድ ሰው አልሞተም።
እና ካደረጋቸው ትልቅ ነገሮች ወይ ጠቅላላ የህክምና ባለሙያዎቹ ካረጉት ትልልቅ ነገሮች መሃል አንዱ ህዝቡን ማስተማር ነው። ስለ ጤንነት በሽታ እንዴት እንደሚተላለፍ እንዴት መከላከል እንደሚቻል ወዘተርፈ እና ኮሌራም የመጣ ጊዜ እዛ ዝምብ ያለበት እዛ የሶማሊያ ዝምብ ልነግርህ አልችልም። እንደገና ደግሞ የተከደነ ሽንት ቤት የለም ክፍት ነው። ኮሌራ ዋናው መተላለፊያው እነኚህ ናቸው እንደምታውቀው። እና የእቃ እየተቀቀለ የመግቢያ እቃችን አሁን ምግብ ልትወስድ ስትሄድ ሳህንህ ሙቋ ውስጥ ገብቶ ነው የሚወጣው እና የሚሰጥ እና በመከላከል ብዛት ተርፈን መጥተናል። እና ይሄ ሁሉ ከእውቀት ብቻ ሳይሆን እውቀትም እንዴት እንደሚሰራ ሜካኒዝሙን ማወቅ ትልቅ ነገር ነው። የሚገርም ነገር ነው። ወደ ኋላ መለስና ትንሽ አገር ፍቅር የኪነ ጥበብ እንቅስቃሴ ስለነበረ ምትሄጂ? አገር ፍቅር እንኳን የሚሄደው እሸቱን ፈልጋ ነበር። እሱን ለመጠየቅ ግን ደግሞ ጥበብ ምዛ አለ አለ 66 ላይ ነበር የተዋወቃችሁ? 1966 በመሰለኛው። አዎ እኔ አንደኛ አመት ተማሪ ነኝ። እሸቱ ስንል እንግዲህ እሸቱ ጥሩ ነው። አዎ እሱ አምስተኛ አመት ተማሪ ነበር። አዎ አገር ፍቅር ምንድን ነው አሁን ላይ ተዘሚልሽ? ሀገር ፍቅር ከሰው ሌላ የባህል ቦታ ነው እንደምታውቀው። እዛ የሚታዩት ቲያትሮች ብዙ ጊዜ እድል ነበር እነሱን ለማየት። እንደገና ደግሞ ብዙ ሰው ቲያትረኞችን ያው በሩቅ ነው የሚያውቀው። እኛ ደግሞ እሸቱ ጋር የምንሄድ እኔ ጓደኞቼ ምናምን ቲያትረኞቹን ደግሞ እንደ ሰው ማወቅ በሱ ምክንያት እንደ ሰው ማወቅ ደግሞ የጀመርንበት ጊዜ ነበረ። እና ብዙ ነገሮች ትዝ ይሉኛል። እንዳልኩም ደግሞ በግላችን ደግሞ የጥበብ ቦታም ነበረ። ቅድም የነገርኩ ሰዎች እነ ጃርሶ ኪሩቤል እና ነቢይ እነሱ ሁሉ የሚገኙበት አካባቢ ነበር። እና በጣም ይሄ ፎር ምንድን ነው የሚሉት መሰረት የመጣያ ጊዜ ስለ ጥበብ አላል አይደል? የዛ ጊዜ ነበር ማለት ይችላለሁኝ። በሁላችን ህሊና ውስጥ ስንመለስ እንደ መጨረሻ መዝጊያ ጥያቄዎች ልጠይቅሽ ከምፈልጋቸው ነገሮች አንዱን አስቀድሜ ነግርሽና ተመልሰን እናገኛቸዋለን። በግፍ ከህይወቱ ላይ 10 አመት ገደማ እንደተነጠቀ ሰው ስለ ተስፋና ስለ ነጻነት ምን ትነግሪኛለሽ? እስቲ አስቢ። ይሄን አብራችሁ ስላላችሁ እናመሰግናለን። ከገጣሚና ሰዓሊ ከበደች ተክለአብ ጋር እየተጫወትን ነው። ብዙ ነገሮች እንዳገኛችሁ ተስፋ እናደርጋለን። አትረፋችሁ እንደተዝናናችሁ እናምናለን። ይሄንን ታሪክ መጻፍ አለብን፣ መነጋገር አለብን። እና ለዛ ነው ዛሬ ከበደችን እንደ ሰውም እንደ ጥበብ ሰውም ከሷ ብዙ የምናገኘው ነገር እንዳለ በማመን ነው። በዚህም ብዙ እንዳተረፋችሁ ተስፋ እናደርጋለን። እንደ መጨረሻ የመጨረሻ መዝጊያ ጥያቄዎቻችንን ይዘን እንመለሳለን። ቴዎድሮስ ጸጋዬ አብራችኋለሁ። ርዕዮትን ስለምትመለከቱ እጅግ አድርጌ አመሰግናለሁ። ስለ ሁለቱ ነገሮች ንገሪኝ። አሁን በሶማሊያ እስር ቤት ውስጥ በነበርሽበት ጊዜ መቼ እንደሚያልቅ አይታወቅም። ምን አይነት ሁኔታ ነገ ምን አይነት እንደሆነ የሚቀጥለው ደቂቃ ምን ይዞ እንደሚመጣ የማይታወቅበት ሁኔታ ውስጥ ነበርሽ። አሁን ደግሞ ከዛ ሁኔታ ጋር ስናነጻጽረው ብቻ ሳይሆን እንደው በደንብ ነገሩን ብንመለከተው ብዙ ነጻና ክፍት የሆኑ ራስንም መግለጫ መኖሪያም ያለበት ሀገር ላይ ነው ያለሽው። ስለ ተስፋና ስለ ነጻነት ምን ልትነግሪኝ ትችያለሽ? እንደው ባጭሩ ከባድ ጥያቄ ነው የጠየቀው። ተስፋና ነጻነት ሁለቱም እንግዲህ የማይዳሰሱ ነገሮች ናቸው። ግን ህይወት የሚያገኙት ሂደቱ ሲጀምር ነው።
ለኔ መቼም ተስፋ ከዚህ ይመነጫል ባለልህም አንዱ የሰው ልጅ ባህሪ መሰለኝ የዛ የተስፋ ስፋትና እጥረት ከሰው ሊለያይ ይችላል ከሁኔታ ሁኔታ ደግሞ ያንን ስፋት ወይ ሊያጠብ ወይ ደግሞ ሊያሰፋው ይችላል እንዲሁ ወደ ግል ሁኔታ ውስጥ ከገባን ብዙ ሰዎች ጠይቁኛል ለመሆኑ እንዴት አለፍሽው ይሄን ነገር እንዴት አለፍሽው የሚባል ነገር አለ አንድም ተስፋ ነው ተስፋ የሚሰጥህ ደግሞ ወይ ያለፈው ህይወትም ሊሆን ይችላል ይሄ ማለት የፈለኩት ምንድነው እንዴት ነበር ተስፋዬ ሊቀጥል የቻለው ብዬ ሳስብ አንድም ወጥቼ ማግኘትም ፈልጋቸው ነገሮች አንደኛዋ እናቴ ናት you know በምንም እናቴ ማግኘት አለብኝ የሚል ነገር ነበር የሚሰማኝ ሁለተኛ ሳድግ እንደገና የነበረኝ አመለካከት እንዴት ነበር ከቤተሰብም ከአካባቢም ብዬ ሳስብ የተስፋን ትልቅነት የሚያመለክት ሆኖ አገኘሁት በኋላ ምክንያቱም ሰዎች እንዴት እንደሚኖሩ ታያለ የሰው ቫልዩ ምን እንደሆነ ታያለ የቤተሰብህ ቫልዩ ምን እንደሆነ ታያለ እንደገና ደግሞ ተስፋን ሊያሳጥሩ ከሚችሉ ነገሮች አንዱ የቫልዩ ወይ ደግሞ ያለንን የሞራል ግዴታ የማክበርና የመጠበቅ ነገር ህሊና እንዳይወቀስ የራስን ህሊና ወቃሽ እንዳትሆን የምትጠነቀቀው ነገር ከመሻገር አልፎ ንጻነት ከተገኘ በኋላ ያለ ጸጸት እንድትኖር ያደርጋል እና ያ ጥንቃቄም ለንጻነት የሚያበቃ መስለኝ ሬዲዮ ጋዜጣ ወይ ማንኛውም ማለት ውጪ ስለሚካሄደው ነገር መተሰውበት መንገድ ነበር ምንም የለም ስለዚህ ውጪ ምን እየተካሄደ እንዳለ እና ነገ ከነጎዲያ ሊሆን የሚችለውን ለመገመት የሚያስችላችሁ ምንም ነገር አልነበረ የለም አንዳንድ ጊዜ ይሄንን የእስር ጊዜ በመታሰርሽ ምክንያት በህይወት የቆየሽ መስሎ ይሰማሻል ምክንያቱም ገጣሚና ባለቀን የሙልጌታ ተስፋዬ የሚባል አለና ከጉዳው ጣን ስንል በጉድ የሚያወጣን ምትል ሀረጋለች ምናልባት እንደዛ አይተሽው ታውቂ ይሆን ወይ ምክንያቱም አገር ውስጥ በመቆየታቸው ህይወታቸው የጠፋ ያልኖሩ ብዙ ሰዎች አሉና ልክ ነው ብዙ ጊዜ የማስበው ነገር ነው እሱንም ለማምለጥ ነው የወጣ ነው ያላሰብንበትም ቦታ ብንደርስ በጣም አስበዋለሁ እንደው ማንሳት የምፈልገው እዚህ አጋጣሚ መስራቅ ተረፈ የምትባል አንዲት ገጣሚ አለች በደንብ ትታወቃለች እንደው አሁን ከምን ጠቅሳቸው ገጣሚያን መሃል ናትና ባንቺ ጉዳይ በጣም ብዙ ታስባለች ብዙ ትናገራለች ብዙ ትጽፋለችም ሃዋይ የሚለውን ግጥሟን በተመለከተ እስቲ አንዳንድ ነገሮች እናወራ እሷ ብቻ ምርግጠኛ ነኝ ይሄንን ስታይ በደስታ እንደምትሰገር ገምታለሁ በእውነት ክብሩ ለኔ ነው እሷ አይደለችም መደሰት ያለባት አንድ ቀን በህይወት አገኛታለሁ ብዬ አምናለሁ ግጥሟን ስሰማ ሪሊ የጥበብ ትልቅነት ነው ያሳወሰኝ ምክንያቱም አልኖረችም ሃይዋይ ውስጥ ወይ አላዋየችኝም አልነገርኳትም ታሪኬን ጥበብ ከሚፈጥረው ነገር አንዱ ከራስ ውጪ ወጥቶ የሌላውን ሁኔታ መገንዘብና እዛ ህይወት ውስጥ የመጥለቅ ነገር ነው ጥበብ የሚፈጥረው ይሄንን ነው እኔ ከዚህ በላይ ሊሰማኝ አይችልም እሷ ከተሰማት በላይ በእውነት ነው ምለው እና በጣም ነው ግጥሟን ያከበርኩት
እሷንም ያከበርኳት በጣም ጥልቀ ነው። ሁለተኛ ይሄ ይዘቱ ነው እንግዲህ ይሄ ሐሳቧ ነው። ፎርሙን ደሞ ቅርጹን ደሞ በታይ በጣም ጎበዝ ገጣሚ ነች። ከነባባ ጀምሮ አዎ ጅነት እንደቀላል ወጣትነት እንደቀልድ እንደወራጅ ውሃ ቁልቁል ያለከልካይ እንደሚወርድ ሂደት እለም እንደምንም እንደቀላል እንደፌዝ ፍዝዝ ድንግዝግዝ አንድ ሰው ይሞላ ከሶስተኛው ወንበር ካርግቶ ኋላ ሞተሩን አስነሳ ተንቀሳቀስ ሹፌር አንድ ሰው ጭነሃል ከአዲስ አበባ ሐረር ከሐረር ሀርጌሳ ከሀርጌሳ ብሮዌን ከብሮዌን ደናን ከደናንም ሀዋይ የሚሳፈር ታጋይ አንድ ሰው እስረኛ ነውር የሆነባት አፍ መፍቻ አማርኛ የባዕድ አገር መኮ ፍርድ አልባ ፍርደኛ ገስግስ እንዲህ ሹፌር ከዚያ ከሩቅ ሀገር ከአስፈሪው ተራራ ከጥቋቁር ቃፊር ከወጣት ዕድሜ ከውበቴ ቀብር ውሰደኝ ሹፌሩ እዚያ ነው ሀገሩ የጡትና ባቱ የሚታይበቱ ለጋነት ወዘናው ከሚነጥፍበቱ የተፈጥሮ ሂደት ከሚዛባበቱ ወጣት ይልት ዘመን የሚቆረጥበቱ ሰደኝ መንዴራ ገና አለብኝ ስራ አካሌን ስታይ በመስል ደቃቃ እረፍት ጠላቴ ነው መንዴራ ሳትነቃ ፀሐይ ትጠልቃለች ስደቃ እርጅናው ናፍቆኛል ልጅነቴ ያብቃ ብየው ነበር እንዴ ለዚያ ሊሆንችን ሹፌር ውሰደኝ ረስታዬ በቅቶኛል የሀገር ብየው ነበር እንዴ እድሜን ለውጠኝ ነፃነቴን እንካ ባርነቱን ስጠኝ ባህሩ ልቀቀል በረሃው አቅልጠኝ ተራራውን ልማስ ካቡን አስፈልጠኝ ብየው ነበር እንዴ ልጅነቴ ይዞኝ ብየው ነበር እንዴ ለዛ ልጅን ሹፌር ከጨዋታው መሃል ሲያገዘኝ ከሰፈር እንዴ ነበርኩ እንዴ አንተ አዲሱ ሹፌር ያኛውን ጠይቀው ምኞትና ህልሜ ለጋወዘና ህይወቴ እንደዚህ ነው ከመኪናህ ግንባር ባለው ፊት መስታወት ይህና ንገረኝ ሳትደብቅ በሞቴ ይተዋወቃሉ ይመሳሰላሉ ይህና ያ ፊቴ ልጅነት እንደቀላል ወጣትነት እንደቀልድ እንደ ወራጅ ውሃ ቁልቁል ያለ ከልካይ እንደሚወርድ ፍርድ ሂደት እለም እንደምንም እንደቀላል እንደፌዝ ፍዝዝ ድንግዝግዝ ሀዋይ በእንግዲህ ባይ የት ነው የሚለውን ያንቺን በ1982 የታተመ የግጥም መድብል ተመልካቾቻችን ማንበብ እንደሚፈልጉ እርግጠኛ ነኝ። ይሄንን ቃለ ምልልስ ከአዩም በኋላ ከዛም በፊት የተለያዩ ሰዎች ሲጠይቁ አውቃለሁ። እኔም ራሱ ሌሎች ቦታዎች ላይ ይሄንን መጽሐፍ እንደው ካንቺ ጋር ሳላወራ ነገሩን አግኝቼው ለመቆየት ብዙ ስሞክር በቀላሉ የሚገኝ መጽሐፍ አልሆነም። ስለዚህ የት ነው የሚለውን መጽሐፍ እንደገና ስለማሳተም አታስቢ? አሁን አስባለሁ። እሺ ማሰብ ያለብሽ ይመስለኛል። ስለ ዛሬ ሻጭር ነገር ንገሪኝ። አሁን የምትኖሪው ህይወት በተወሰኑ ቃላት ይገለጽ ቢባል ምን አይነት ነው? እንደው ሳልጠይቅሽ ማለፍ የማልፈልገው እስር ቤት ውስጥም አሁን እዚህ በአሜሪካ ዩኒቨርሲቲዎችም እያስተማርሽ ነው፣ ስሜቱ ተመሳሳይ ሊሆን አይችልም መቼም? ምን ትያለሽ በሁለቱ ንጽጽሮች? ተመሳሳይነትም ልዩነትም ስለማስተማር ነው አይደል? ስለማስተማር ይገርመኛል። ድሮ ልጆች ሆነን ቤት ውስጥ እህቴ በጣም ማስተማር ትፈልግ ነበረ። ስናድግ ምን እንሆናለን የሚባል ነገር አለ አይደል? እኔ ደግሞ ስለማስተማር አላስብም ነበር። ወይ ታሪክ ወይ ስነ ጽሁፍ አጠናለሁ ብዬ ነበር የማስበው። ሆኖም ግን የሀዋይ አጋጣሚ ደግሞ እንዳስተምር አደረገኝ። እዛ ያስተማርኩበት እንደ መከራ ጊዜ ስጦታ ታይዋለሽ? እንደ መከራ ጊዜ ስጦታ በጣም ሁለተኛ ደግሞ እዛ የሚቀር አልሆነም፣ ቀጠለ። አሁን ቅድም እመቤት አነሳህልኝ አይደለ? እና ውጤቱን ምን ጊዜም የምታየው ነው፣ መንፈስህን የሚሞላ ነው። እና ትልቅ ይሄ ከመኖሪያ በላይ ትልቅ ዋጋ ነበረው። ለመኖሪያ ብለን አይደለም ያንን ያደረግነው፣ ትልቅ ዋጋ አለው።
እዚ መኖሪያ ሆነ እና መጥፎ አይደለም ጥሩ ነው ያው ዞሮ ዞሮ ማስተማር ነው ሆኖም ግን አንዳንዴ ደግሞ ከቦታ ቦታ ስትቀይር እዚ ቦታ ባስተማርኩ ምትለው አለ አዎ ለምሳሌ አሁን ምለት ትምርት ለሌለው አይባልም ሆኖም ግን ደግሞ ተመኛለ ይሄን ያክል ደግሞ የምደክምበትን ነገር በጣም ለሚያስፈልገው ህብረተሰብ ደግሞ ማረግ በቻልኩ የምትልበት ጊዜ አለ እንደዛ አይነት ስሜት አለ ምክንያቱም ከኑሮ በላይ የሚያበረክተው ነገር ስላለ ነው ኢትዮጵያ ስለማስተማር አታስቢ በጣም በጣም እፈልጋለሁ እንደውም ይሄንን ስላነሳ አንድ ሙከራ ማድረግ ያለው አልተሳካም የፉልብራይት የሚባል ፕሮግራም አለ እዚ እጩ ነበርሽ ምን ነገር አነበብኩ እንዴ አነበብኩ የተሰማ ኦ እሺ እሺ ኦኬ እ የት ነው ያነበብኩ ጋዜጣ ላይ አልወጣም መቼም እሺ እሺ እና በጣም ፈልጌ ነበር ሪሊ እና ፉልብራይት የተለያዩ ደረጃዎች አሉት ከዚህ ማለፍ ብዙ ጊዜ ከባድ ነው ይባላል እና ሁለት ጊዜ ከዚህ አለፍኩ እና በጣም ደስ ብሎኝ ነበር አሁን በዚህ አጋጣሚ ኢትዮጵያ ሄጅ አስተምራለሁ ብዬ ነበር በአጋጣሚ በዛ በኩል ደግሞ አስፈላጊ ሆኜ አልተገኘሁም እና አልተሳካም ይሄን ማለት እንፈልገው ምንድነው ሁል ጊዜ የምመኘው ነገር ነው ሄዶ ማስተማር የሚል ነገር አለኛ እንደው መጨረሻ ላይ ልጠይቅሽ እንፈልጋቸው ሁለት ጥያቄዎች ናቸው አንደኛው ከኢትዮጵያ ከወጣሽ በጣም ረሽም ጊዜ ነው ግን አሁንም በብዙዎች ልብ ውስጥ አለሽ ብዙዎች ያስታውሻል ብዙዎች ላይሽ ይፈልጋሉ የቃለ ምልልስ አጋጣሚም የነበረ አይመስለኝም ቢያንስ ባለፉት 12 11 አመታት ከዛም በፊት ባለው እኔ በአማርኛ የተሰጠ ቃለ ምልልስ አላገኘሁም እኔ ድክመት ሊሆን ይችላል በአማርኛ የተሰጠ ቃለ ምልልስ በተለይ በድምጽ እና በምስል ማለቴ ነው እና ያለም እንዲያቆልሽ የምትፈልጊው ነገር ይኖራል ብዬ አስባለሁ እንዴ ባገኛቸው ይሄንን እንዲያቆልኝ ይሄንን እንዲረዱልኝ ይፈልጋለሁ የምትያዩ ነገር አይጠፋም ብዬ አስባለሁ ምን ልትነግራቸው ትፈልጋለሽ ይሄ ጥሩ አጋጣሚ ነው ብዬ አስባለሁ ከብዙ ነገሮች ውስጥ ዋናው ማለት የምፈልገው ማቅረብ የምፈልገው አንደኛው ምስጋና ነው ምክንያቱም እንዳልከው ከሀገር ቤት ከወጣሁ በጣም ቆይቷል ተመልሼ የሄድኩት ለ1999 ላይ ለሶስት ሳምንት ነው ተመልሼ የሄድኩት የምወደውን ያክል የምፈልገውን ያክል እድሉ አላጋጠመኝም ሆኖም ግን በሌለሁበት ደግሞ ስሜ እንዲነሳ ላደረጉ ሁሉ በእውነት ከልቤ ትልቅ ምስጋና ይናቀርባለሁ አንድ ትንሽ መጽሐፍ ናት የጻፍኳት ግን በገጽ ከለካሽ ሆኖ በገጽ ከለካሽ በእውነት ነው ያምለውና በጣም ነው ልቤን የሚነካው በሰማሁ ቁጥር ታሁንም መነበቡ የዛሬ ስንት አመት የተጻፈ መጽሐፍ ትልቅ ነገር ነውና አመሰግናለሁ ነው ማለት እኔስ ደግሞ በኔ ድክመት ያላነሳሁትና በዚህ ቃለ ምልልስ ውስጥ ሳይተቀስ መታለፍ የለበትም የምትዩን ቁም ነገርም ጀመርኩ ትያለሽ እንደመጨረሻ ነጥብ አይ ቲንክ ሁሉ ነገር እንትን ብለናል አይደል ለውይይቱ ምልአት ብዬ ነው ለምጠይቀሽ እንደው በመጨረሻ ማንሳት መስፈልግም ካለ ሰየው ካልሆነ ግን ተመልካቾቻችንን መሰነባበት እንችላለን በጣም አመሰግናለሁኝ ስለጋበዝከኝ ለሬዲዮ የሚሆን ሌላ የሆነ ዝግጅት መቼም ከሆነ ጊዜ በኋላ ማሰብ ያለብን ይመስለኛል ሳየው እና ለሬዲዮ ችግር የለውም ብለሽኛል አይደል ችግር የለውም በጣም አመሰግናለሁ በእውነት አስቸጋሪ ነው አሁን የትምህርት
ጊዜ አለ በጣም የተጨናነቀ ነው በዛ ላይ የምትኖሪው እዚህ ዋሽንግተን ዲሲ አካባቢ አይደለም በመጣሽበት ጊዜ ይሄንን ቃለ ምልልስ ለሬዮት ተመልካቾች ለመስጠት ፈቃደኛ ስለሆነ ከልብ አመሰግናለሁ እኔም በጣም ነው ማመሰግነው ስለጋበዝከኝ ክብራትና ክብራን በሁለት ሳምንታት ያቀረብንላችሁ ገጣሚና ሰዓሊ ከበደች ተክለአብን የተመለከተው ዝግጅታችን ይህን ይመስል ነበር አብራችሁ ስለነበራችሁ ስለተከታተላችሁን ስለተመለከታችሁን እጅግ አድርገን እናመሰግናለን በሚቀጥለው ሳምንት በሌላ ርዕስና በሌላ እንግዳ እስክናገኛችሁ ድረስ መልካም ሁሉ እንዲገጥማችሁ ቸሩ ሁሉ እንዲደርሳችሁ እንመኛለን መልካም ጊዜ